በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አስቀድሜ አምላኬ እግዚአብሔርን ከአባታችን ከአባ ዘወንጌል ጋር ስላስተዋወቀኝና የሳቸውን ሁለንተና እንዳውቅና እንድረዳ እንድከተላቸውም ስላደረገኝ ለኔ ለደካማው ለሃጣው ባይገባኝም እጅግ አድርጌ አመሰግነዋለሁ። ስላደረገልኝ ሁሉ አመሰግነዋለሁ ብዬ ከፍከፍ አድርገዋለሁ። ከሳቸው ሊያርቀኝ የተለያየ ፈተና ቢገጥመኝም በጸሎታቸው እስከ መጨረሻ ተዋጥቸዋለሁ። አምላኬ ሆይ ትግስቱን ስለሰጠኸኝ አሁንም ተመስገንልኝ። ስለ እውነት ሐቅ ሐቁን እንነጋገር። ትግስቱ እስካሁን በነበረው ይብቃ። እስካሁን የተደረገልን በረከት ባለማውራታችን ምክንያቱ ነው። እንዲህ ነው አባታችን በሕዝባቸው ላይ እግዚአብሔርን ትእዛዝ አገልግሎታቸውን አከናውነው እንዲፈጽሙና ወደ እሳቸው ለመባረክ የሚመጣውን ሕዝብና ከሕዝቦቹም ውስጥ ነንና ወደ ፈተና ላለመግባት ሁሉም በሰላም እንዲጠናቀቅ ነው። ከአባታችን ከአባ ዘወንጌል ጋር ትውውቃችን እንዲህ ነበር። ቀድማ በምታውቃቸው ባጎቴ ልጅ ነበር እሳቸውን ያወቅኳቸው። ስለ እሳቸው ስትነግረኝ ውስጤ ሰረጹ። ገና ሳልሄድባቸው ስለ እኔ ስታወራቸው ደና ራሱ ይመጣሉ። እስኪ ባርኬታለው ውኝችን 50 ብር ስጩ ብለው በሷ ላኩልኝ። ተቀብዬ በደስታ ተውጬ መሄድ አለብኝ ብዬ ተነሳሁኝ። ቀጠሮ ይዘን አብሬያት ሄድን። ሌሎችንም አብረውን የሄዱ ነበሩ። ከአዲግራት ሰቢያ በትራንስፖርት ሂደን እንደ ደረስን ከተማዋን ለቀን የእግር መንገድ ጉዞ ስንጀምር ተመልክተው አባታችን ያሰሩት የማርያም ቤተ ክርስቲያን ነው ብለው ሲነግሩኝ በጣም ገረመኝ። ተሳልመን አረፍ ብለን ጉዞአችን ቀጠል። የሁለት ሰዓት ተኩል መንፈሳዊ የማይጠገብ የፍቅር ጉዞ ካደረግን በኋላ ክቡር ቄስ ደስታ ቤት ስንደርስ ቤት መጡ ሳይባሉ ተወዳጁ አባታችን አባ ዘወንጌል ከነ ግርማ መጎሳቸው ከቻሉ። ሁላችንም ገርሞናል። ሁላችንም ተሳልመን ክቡራን ባለቤቶቹ እግራችንን አጥበው አረፍ እንዳል አባታችን አገልግሎታቸውን በሙሉ ትህትና ጀመሩ። የበረሃ ኑሮ ስለ ህዝባቸው ጸሎትና ምልጃ፣ በረሀኛው የበረሃ አንበሳ ሆነው ጋራ ሸንተረሩ፣ ቁልቁለት ዳገቱ፣ ብርድና ፀሐዩ፣ መራብ መረቆቱ፣ መሰደብ መመታቱ፣ መታሰር መንከራተቱ፣ አቤት ስንቱ የፈተና ማቱ። ማገልገል ይሉሃል እንዲህ ነው። ከጽናቱ ከአንድ እስከ አስር ለማረግ ቅዱሳን መድረሱ ያደረጉልን ምን ነበር? ጽንደይታ በተባለ አካባቢ የነ ቄስ ደስታ ቤት እውነት እግዚአብሔር የባረካቸው ቤተሰብ ናቸው። የቄስ ደስታ ልጅ ሮማን ደስታና አብሯቸው የሚኖረው ቤተሰባቸው ሀጎስ ከወንዝ በጀርባቸው የበመጣው ሀገራችንን አጥበው ይዘነው የሄድነውን ባዶ ጎማ ተሞልቶልን አባታችን እንዲባርኩት ይዘጋጃል። አባታችንም የምንበላውን ባርከውልን በሉ በሉ ተጫወቱን ብለውን ተሞልቶ የተዘጋጀውን ውሃችንን ግጣሙ እንደተገጠመ ብሩክ እግዚአብሔር ብለው ባርከው ወደ ብሩክ ጠበል ቀየሩልን። በእያንዳንድ ሀሳባችን ሊያዋዩን ሊያካፉን ወደ እሳቸው መሄድ ጀመር። የእኔ ወረፋ እንደደረሰም ሄጄ ሳገኛቸው በጦም አንደበታቸው አዲግራት የሚገኘውን የወላጆችን የትውልድ አገር ጠርተው በብሩህ ፈገግታ ተቀበሉኝ። ደንግጬ መልእክት ስላቸው ምን ነው ደነገጥክ አይደለም እንዴ ብለው ጠየቁኝ። እውነት ነው ስላቸው፣ አዎ እዛው የሚገኘው ቅዱስ ሚካኤል ቤተ ክርስቲያን ቀድሻለሁ፣ እዛው አካባቢ እናቶ ገሌ ቤት ታውቃቸዋለ ሲሉኝ በአግርሞት ሳዳምጣቸው የጠሩልኝ ሰዎች የአያቶች ጎረቤቶች ናቸው። በእነርሱም ከቅዳሴ ኋላ እንደተጋበዙና እዛ ያለፈውን ጨዋታ አጫወቱኝ። አብረን በጣም ስቀን ቀጠሉና አዲግራት ስላሴና ቅዱስ ዮሐንስ ቤተ ክርስቲያን በእሳቸው እንደተባረከ ገለጹልኝና በልስቲ ሀሳብ ልስማው ሲሉኝ እኔ እንደ ሰው የነበረኝን ጭንቀቴን በጣም ተረብሻለሁ ስላቸው አንዲት ቃላ እሺ ሰምቻለሁ አይዞህ ብለው ዝም በለህ ቤትህ ሂድ ሲሉኝ እንግዳ ስለሆንኩኝ ካለኝ ጭንቀቴ ጋር ተረበሽኩኝና እሺ ብያቸው ቆየሁና አባ ግን እኮ ተረብሻለሁ ስላቸው ዝም ብለህ ሂድ ብያለሁ አሉኝ። ቆይቼ ከነበርንበት ቤት በስተጀርባ ዞር ሲሉ ተከተልኳቸው። ግርማቸው እጅግ በሚከብድ ሆነው አቤት ልጄ ሲሉኝ አይ በቃ ስለከበደኝ ነው ስላቸው እጃቸውን ወደ ላይ እያመለከቱ ሰይፉን ይዞ እኮ ቁሟል እንደዛ ብለህ ላከው ስላለኝ ነው ሲሉ አይኖቼ ወደ መለከቱኝ ሳይ ቤተኛው ንጽህና የልየው እሺ ብዬ ተሳልሚያቸው ሁላችንንም ተሳልመን በፍቅር እየተመለከቱን መርቀውን በርቱ ብለውን ወጣ።
እንዳሉ ቤት ሂዱ ብለን بنመለከት የሉም ለናያቸው አልቻልንም እኛም ባለቤቶቹን ተሰናብተን ጥብላችንን ይዘን ጉዞ ወደ ቤታችን ሄድን እንደሄንም አስጨናቂዎች ተጠፉ ሁሉም ጭንቀት ተፋ ነጻ ሆንኩኝ በቀጣይም በዚህ ሁኔታ ባለቤቴን ይዤ ሄድን በዛው አቀባበልና መስተንግዶ ከባለቤቴ ጋር አንድ ላይ ሲያናግሩን በድንገት አንድ ጥያቄ ጠየቁኝ ልጄ ስላባይ ምን ትላለ ሲሉኝ እኔ እንጃ ምንም ወቀቱ የለኝም ስላቸው ታውቃለህ እንጂ አሉና እቺ ግብጽ እኔ እንጃ ታስፈራናለች ብላችሁ ነው አሉና ሐሳብ ውስጥ ገቡ መለስ አሉና ልጄ ወደ ውጭ የሚባል እንዳትሄድ ኢትዮጵያኮ ገነት ናት አሁን ሰው ወደ ውጭ ይላል ኋላ ግን ኢትዮጵያን ቤት ባገኘናት ቤትስ እንግባባት ይሆናል አሉንና እሻልኳቸው ይገርማቸዋል ያቀርኩት እኔ ውስጤን ግን አውቀው ነው ይሄን ያሉት እኔ በዛን ወቅት በሳውዝ አፍሪካ ለመውጣት አስቤ ነበርና ነው ቀጠሉና ልጆች አንድ ነገር ላጫውታችሁ አሉንና በአራቱ አቅጣጫ ያሉት ባን ቅዱሳን እግዚአብሔርን የዚህ አባትጅ አሳየም ብለው ይጸልዩ ነበርና ቀኑ ደርሶ ነው መሰለኝ ብለው ወደ ዛላምባስ አቅጣጫ ያመለከቱ በዚች የምትመለከቱ አተራራ ቤተክርስቲያን ነበርኩና አንድ እናት ልጇን ይሄን እንጀራ ላባ ዘወንጌል አድርሰሽ ነይ ብላ ልካት ልጇ እንደመጣች እንጀራውን ባርኬ ይችለኔ ይች ደግሞ ላንቺና ለናትሽ ብዬ ቶሎ ሳይመሽ ይጅ እንዳልኳት እግዚአብሔር የቅዱሳችሁን ጸሎት ሰምቶ ገብርኤልን ላከው መጣና እንደተቀመጥኩኝ እንደ እንቅልፍ አረገና ከጭንቅላቴ ጀምሮ ግማሽ አካሌን ከፍሎ እንደ ጨርቅ አንጠልጥሎ ሰዓት በማይሞላ በአራቱ ማዘናት ላሉት ቅዱሳን አሳይቶ እነሱም እግዚአብሔርን አመስግነው አምጥቶ መልሶ እንደነበረው ገጠመኝ ሃያል ነው ግን እግዚአብሔር ሳያዘው አያደርግም ሲሉን እኛ በመደመም ሰማናቸው እና ልጆቼ እግዚአብሔር ሃያል ነው ስለመኑ ስአለ እመኑ ጸልዩ ማሉና ደሞ በትዳራችሁ በርቱ አይዟችሁ ብለው መረቁን ሌሎችንም ጨረሱና እዛው ሁላችንም አብረናቸው ስንጫወት አምሽተን እሳቸው ብለውን እሳቸው አድረው ጧት ሲነጋ ባርከውን ተሰነባበት ቤት ገብተን ለሊቱን ህልም አለምኩኝ እጅግ በውበት የተሸለመ ተራራ ስር እኔና አባታችን ተቀምጠን ስናወራ የሁኝ ቀጥሎም ሰንበት ብዬ ሁለተኛ ህልም አለምኩኝ ሁለት ሴቶችና ቀይም ጠይም ናቸው ሁለቱም አንድ አይነት ጎመን ከለር ያለው ተለቅ ያለ መጽሐፍ ይዘው ነበርና ጠይሙ አልሰጠኝ ስትል አይ ይሄንን ካብላ ቀዩ ሴት ሰጠችኝ ሽፋኑን ከፈት ሳደርገው ውስጡ አዳምና ሔዋን አሉበት ይሄንል ማይቼ አበቃሁኝ በቀጣዩ ጉዟችን በአማራው የፍቅር መንፈሳዊ ጉዞ ሄደን ህልሜን ሳውጫውታቸው እጅጉን ተገርመው ታዲያ አባታችን ያነ ህልም እንዴት ፈቱልኝ ታዲያ ስለነገርከኝ ህልም አንተ ምን ትላለህ አሉኝ አቦይ እኔ ምን ልበል ስላቸው ትላለህ እንጂ ለምን አትልም አሉና ያማረ የተዋበ ተራራ ያልከው ተራራን ማን ይገፋዋል አሉኝ ምንም ስላቸው እግዚአብሔርስ ማን ይገፋዋል ማንም እሺ የተዋበም ነው አልከኛው ታዲያ እግዚአብሔር ሲተዋበ ያማረኮንም ተራራውን በእግዚአብሔር ይመስላል እኔ እናንተም ከተራራው ስር ሆነን ቢያወራ ነው ከእግዚአብሔር ስር ይሆነናል ማለት ሲሆን እግዚአብሔር ደግሞ እኔ እናንተን ወዶናል ማለት ነው ሲሉኝ ገርሞኝ አራባ ሶንስ እድሜ ልኮትን አገለገሉትን ያጣተኛ ደካማውና እንዴት ስላቸው እንደዛ እንዳትል እግዚአብሔር የራሱ ስራ አለው አሉና ገሰጹኝ እውነትም ተደሰትኩ ቀጠሉና ሁለተኛው ህልም ግን ይገርማል አሉ መጽሐፉ አለ አሁን ሳይሆን ሲደርስ እናዋለን ብለውኝ እረፍ ብያ መሰገንኩኝ እዚያ ግን ሌላ የሚፈልገውን ቢኖር ቄስ ደስታ አባታችን ዘጌት ካሉ እስኪመጡ ታላቅ ትምህርት ይሰጡ ነበርና ልጆቼ እንዴት ታደላችሁ እርሳቸውን ማግኘትና በዚህ እድሜ ለምን ጠብቃት የብርሃን ጊዜ መሯሯጣችሁ ድለኞች ናችሁ እናንተ እንኳን ተደርሳላችሁ እኛ ግን አረጅን በተለይ ደግሞ አንተ ከነ ባለቤት ትመጣላችሁ ይህ ትልቅ ነገር ነው መታደል ነው ሁሉም ሰው በትዳራችሁ ጽኑ እኔና ባለቤቴን ተመልከቱ አሁን ራሱ ፍቅራችን እንዳለ ነው በርቱ ጊዜው አደርሳለች ቴድሮስ ይመጣል እሱ ሲመጣ ብርሃንና ጥጋብ ሀቅም ይሆናል እያሉ ሲመክሩንና ሲያስተምሩን ይቆያሉ አባታችን ደግሞ የቅዱሳኖችን ሲነግሩን ከአሲምባ ተነስተው እግዚአብሔር ያዘዛቸውን ለመፈጸም ወደ ተለያየ ቦታ ሲሄዱ አጋንንት እነሱም አጋንንትን ይተያዩና አጋንንቶች ለቅዱሳኖቹ መጡ ደግሞ እነዚህ ጺማሞች በማለት
እንደሚፈራጥጡ አንዳንዴ ደግሞ ገዝ ተዋቁመው እንደሚመረምሯቸው ይነግሩናል። ሌላ ቅዱሳኖቹ ደሚጓዙት እጅግርማቸው ባማረ አንበሶች እንደሚጓዙና ሲጓዙም ለኛ ዳገትና ቁልቁለቱ ለነሱ ግን ሁሉ ሜዳ ነው። አንዴ ቅዱሳኖቹ አባታችንን አብርሃም ሂደን ብለው ሱዳን ሂደን አሉ። አንድ በጓድራጊ ሰው 12 ኩንታል ዘቢብና እጣን ሰጥቶን በሰረገላ በግማሽ ሰዓት ውስጥ ይዘነው አሲምባ ገባን አሉ። እንዲህ ለሃል ቅዱስና የእግዚአብሔር ሥራ። ሌላ ገብርኤል መልአክ ወደ ቅዱሳኖቹ ሲመጣ ሁሉም ባክብሮት ፍግም ብለው ይሰግዳሉ። ተነሱ ሲላቸው ይነሳሉ። ከጌታ የመጣው መልእክት ሲነግሯቸው ይሄዳል። አንዴ ግን ገብርኤልን ምስጢር ለመስማት ሳጥናኤል ተከትሎት መጣ። ተገርሜ ስሰማ ቆየውና እንዴት ገብርኤልን ስላቸው፣ አዎ አንዴ መልአከ ብርሃን እና መልአከ ጽልመት እንጂ እኮ ሁሉም ኃይል አላቸው፣ እግዚአብሔርን ፍጥሮችም ናቸው። ያን ግን በሰራው ረከሰ፣ እግዚአብሔርንም የኔ የሆኑትን ተውልኝ ብሎ ጸሎት ያደርጋል እኮ አሉኝና እሺ ስል ገብርኤል ተበሳጭቶ ከዚያ አስፈርጥጦ ሲያባረው በዛ ብርሃናዊ ፍጥነት ከቦታው አድርሶት ወዲያው ይመለሳል። ያም ግን አይቀርም ጊዜው ገና ነውና ብለው እንደነገሩን ነው። ከአባታችን ጋር ያሉት ቅዱሳን ከልደት ከክርስቶስ በፊት የነበሩ ናቸው። አቡነ አረጋዊም ከደብረ ዳሞ አሲምባ ሄደው አብረዋቸው ውለው ሲመለሱ አይቸዋለሁኝ። ረጅምና መልከ መልካም ናቸው ብለውም እንደነገሩን ነው። ከሀገር ውጭ ለመሄድ ሲፈልጉ ባህሩን ብሩክ እግዚአብሔር ብለው በበትራቸው መታ ሲያደርጉት እንደ ሙሴ ይከፈላቸዋል። በዛም ይሻገራሉ። ሲፈልጉም ረግጠውት ይሄዳሉ። ሁሉን እንዲያደርጉ እግዚአብሔር ጸጋውን ሰጥቷቸዋል። አንዴ ሰዎች የሆነ ሰውን ጠላት የሆኑትን ከበስተጀርባ በሳንጃ ሲወጉት ብሎ ሲጮህ ከመቅስፈት ደርሰን ሳንጃውን አውጥተን ስንዳብስለት እንዳልተወጋ ሆኖ ጎጆዎቹ ግን ገደል ነው በቃ ብለው ትተውት ሂደዋል። ይህንንም ነገሩን። በብዛት ግን እኔና ባለቤቴን ይነግሩን ነበር። ከዚያ ግን ከተወሰነ ጊዜ በኋላ ቄስ ደስታ ቤት ገረቢኖ በሚገኙት በዛን ወቅት ለ35 ዓመታት አባን የሚያውቋቸው ባለቤት አቶ ገብረሄት ስባት ቤት ይህን አባታችን እዛው ማግኘት ጀመርን። ቀጣይ አንድ ቦታ አይገኙም ነበርን ና ነው። ከእለታት አንድ ቀን ሳነሳቸውና አብረናቸው ስንነሳ ከነበረው ፎቶ መርጬ ምን እንዳሳሰበኝ አላቅም፣ በኤፎር ሳይዝ አስተልቄ አባታችን ከፊት አክሱም ማርያም ቤተ ክርስቲያን ከበስተጀርባ አድርጌ አሳምሬ በማቀናጀት ተሰርቶ ወስጄ ለሳቸው ስጦታ ስሰጣቸው ከተቀመጡበት ተነሱና በአግራሞት ተመለከቱና እንዳላዋቂ ሆነው ምን ነው ይሄ አሉና ሳቅ ስል በልባርክልህና ይሄ ላንተ ነው አሉኝ። እሺ ብዬ በነገራቸው ተገርሜ እንግዲያውስ የአንገቴንም የብር ሀብል ባርከውልኝ በደስታ ቤታችን ተመለስን። ከዚያ ያልጠበኩት በአቶ ገብረሄት ስልክ ደውለው ዮሐንስ አሉኝና ወደ ታላላቆቹ እየሄድኩ ነውና ስመለስ መልእክት ልክልሃለሁኝ ትደሰታለህ ሲሉኝ በደስታ ብድግ አልኩና እሺ ብዬ አመሰገንኩኝ። ከባለቤቴ ጋርም አርብ ጾም ነበርና እጅግ ተደስተን አመሰገን። ከዚያስ አይዟችሁ አፈጥነዋለሁኝ፣ ዋናውን ለማግኘት አቸኩሉ። በቅድሚያ እግዚአብሔርን ስራ በአባታችንና በህዝቡ አባታችን ማናቸውን በትዕግስት ተከታተሉ። አባታችን ከታላላቆቹ እንደተመለሱ ከአቶ ገብርኤል ስብሐት ጋር በመነጋገር ዮሐንስ ባለቤትንና ልጆቹን ይዞ ይመጣልና ይችን ቤት ትሰጡታላችሁ ብሏቸው በእሳቸው መልእክቱን ወደ አዲግራት መጥተው እንዲነግሩን ላኳቸው። መጥተው ሁሉንም ነግረውን አብረውን አድረው ሄዱ። እኛም በ07/08/2007 ዓመተ ምህረት ጠቅልለን አባ ኤፍሬምንን አብረውን በተሰጠችን ቤት አምሽቱን አቶ ገብርኤት ቤት ገረቢኖ ገባን። አባታችንም እዛው ቆዩና እንኳን ደህና መጣችሁ በሉ፣ ደክሟችኋል፣ አረፍ በሉ፣ ነገ እንጫወታለን አሉ። ከዚያን ቀን ጀምሮ እዚያው በመኖር ከአባታችን ሁሉን ማወቅና መረዳት ቻልን። ደስ አለ ብለው ጠየቁኝ። አዎ ስላቸው ገና ትደሰታለህ አሉኝ። ትንሽ ቀን እንደቆየን ምሽት እሳት እየሞቅን ያለፈውን ያለውን ስለሚመጣው ሲያጫወቱን ቆዩና ድንገት ጨዋታቸው ቆም አረጉና ባለቤቴ ልጁን እስኪ ከእሳቱ ራቅ አርጊው ይሏታል። የትኛውን ህፃን ስትላቸው እዛ የነበር ነው ወደ 6 ሰው ነበርና ህፃን ስላልነበር ተደናግጠን ህፃን እኮ የለም ስንላቸው ቃሉን ደገሙትና ስሚያቸው እንጂ ስላት በየራስሽ ራቂ ያሏት ራቅ ስትል በሉ አሁን ወደ ጨዋታችሁ እንመለስ ብለው ቀጠሉ። ኋላ እኛም ተረድቶን ተደስተን አደን። ምክንያቱም አባታችን ሁለት ነገር ነው የገለጹት፣ እርጉዝ እንደሆነችና ወንድ እንደሆነ። ምክንያቱም እራቅ አርጊው ነው ያሏት። ከዚህ ኋላ አባታችን እኔን አንተ ስራ ሰርተ ለልጆች ቀለብ ታመጣለ፣ ባለቤት ግን ልጆቿን ይዛ እዚሁ ትሆናለች ብለውን አዲግራት ስራ እየሰራሁኝ ያሉኝም ማድረግ ጀመርኩኝ። እረፍት ሳገኝ እየመጣሁኝ ከቤተሰብ
ቤተሰብ ጋር ስራ ቢሲሆን ደግሞ በስራ ይያልኩኝ እንደነበር ነው። ከቄስ ደስታና ካቶ ገብረሄት ብዙ ብንሰማም ከራሳቸው ማረጋገጥ ፈልግ ነበርና ስለራሳቸው አመጣጥ ሁኔታ ስጠይቃቸው ጠይቂያቸውም ሳይመልሱልኝ ዝም አይሉምና ይነግሩን ጀመር። አባታችን እንደሚወለዱ ትንቢት ነበርና ሲወለድ ቅዱሳኖቹ ወላጆቻቸው ቤት ሲሄዱ እግዚአብሔር እሱ አይደለም ይላቸዋል። እንደገና ሌላ ሲወለድ እሱ አይደለም ይላቸዋል። በሶስተኛው ላይ ሲወለድ ለወላጆቻቸው ሶስተኛ ልጅ ሆነው ሲወለዱ እሱ ነው ሲባሉ ከእናታቸው ጡት ወስደው እግዚአብሔር አስባርከው ወደ እናታቸው መልሷቸዋል። እናታቸው ለተወሰነ ጊዜ አደጉ። ከሀያ በኋላ ግን እግዚአብሔርን ሰው በረኛ ሆነው ለረጅም ጊዜ በተለያዩ መምህራን እንደተማሩ የተለያዩ ቦታዎችን እንደደረሱ በዚህ ጊዜያቸውም የአባ ዘርዑ አዲግራት ከሚገኙ ባህታዊ አባት አራተኛ ቅድመ አያታቸው እንደሚያውቃቸው ሁሉ ነገሩን። በተለያዩ ሰዎች አብሯቸው ለረጅም ጊዜ የዘለቁና አጋዥ ሆነው ካገለገሉት የተረጋገጡ እውነተኞች አባታችን መውለድ እምቢ ያላትን ላም ወንድ እንደምትወልድ ነግረዋቸው አለፍ እንዳሉ ወዲያው ወንድ እንደወለደች ሰብያ ማርያም ቤተ ክርስቲያን በሚያሰሩበት ወቅት የነበራቸውን ብር ወራሪዎች ሊወስዱ ሲሞክሩ ወደ መጽሐፍ እንደተቀየረ ወራሪዎቹ እንደሄዱ እንደነበር አባታችን አስረዋቸው በታሰሩበት ቤተ በብርሃን በሞላቱ አሰሪዎቹ በመርበርበድ እንደፈቷቸው የአባታችን አገልጋዮች ለቅዱሳን ያመጡትን በረከት እዛው አርጉት ይወስዱታል ብለው ዞር ሲሉ ንብረቱ የለም። አባታችን አብረው ቆይተህ አሉ እያልክ እንደሚሰወሩብህ ቅዱሳኖቹ ለአባታችን ለአባ ዘወንጌል ታላቅ ክብር እንዳላቸው እና ሌሎችም በተለያየ ቦታ እንደሚታዩ ሁሉ ይገለጻል። አባታችን በተደጋጋሚ ዘበን አካሄደ ሙሉቅ ኢላ ከሄዳ ይሉ ነበር እና በዚህ ጊዜ በተደጋጋሚ በትግረኛና በአማርኛ አባባሎች በተለያዩ ጊዜ የሚነግሩን ናቸው። አባታችን በአንድ ወቅት ከአቶ ገብረ ሄት ቤት ወደ አርአ በሚባል ቦታ ሂደው ስለነበር እዛም ትንሽ አሟቸው ነበርና እኔና አቶ ገብረሄት እንጠይቃቸው ሄድን። እዛው አግኝተናቸው ተደስተን ተጫውተን በሉ ሂዱ መጣለሁ ብለው ሸኙን። ሳንፈልግ ሳንወድ ትተናቸው ተመለስን። ቀጥሎም ከአባ ኤፍሬም ጋር ሂደን እዚያው በሚያሳዝን ሁኔታ መቆዩና እንዳናዝን እንዳልታመሙ ሆነው ሁሉን ወደ ውስጥ ዋጥ አድርገው አጫውተውን እኛም ቤት ውስጥ ተው ወደ ውጭ ወጡና የሆነ ቦታ ደርሰው ተመለሱን። ወደ ውጭ ጠሩንና መልአኩ መጥቶብኝ ነበር ተዘጋጅ ብሎኛል፣ በቅድሚያ ግን ብዙ ሰው ይመጣብሃል፣ ባርከ ልቀቀው ስላለኝ እመጣለሁኝ እከተላችኋለሁ ብለው ያ የተለመደ ውርራ የበረከታቸው 100 ብር ሰጥተውን ሸኙን። ከሁለት ቀን በኋላ አቶ ገብረሄት ቤቱ ወጡልን፣ እዛውም አብረውን ተቀመጡን። እኔና አባ ኤፍሬም በቀጣይነት ቅዱስ ሚካኤል ገረቢኖ ይህን ጸልየን ስንመለስ አንዳንድ ፈተናዎች ነበሩና አባታችን የተወሰነ ቀን ሱባኤ መግባት ፈልገን ነበር ስንላቸው የት ሲሉ ማዕቬኑ መስቀለ ክርስቶስ ስንላቸው ትችላላችሁ፣ እዛው እኮ 41 ህጻናት ቅዱሳን አሉ፣ ሚካኤል ገረብኖ ደግሞ 5 ቅዱሳን አሉ ብለው ሲሉን አስፈቀድናቸው። ለመጀመሪያ ጊዜ ማዕቬኑ ስንወጣ እጅግ ውብ ነው፣ ማንም የለም። የነበረችው የቀድሞ ቤተ ክርስቲያን ፊት ለፊት ደግሞ አንዲት በር የሌላት የተፈጸመች ቤት ብቻ እንጂ ማንም አልነበረም። መሰጠን ዙረን ዞር ዞር አልነውና ጸሎታችን ፈጽመን ሁሉንም እየዞርን ስናይ እጅግ ስትራቴጂ የሚደንቅ ግርማ ያለው ነበርና ምን እንዳሳሰበኝ አላቅም። እዚህ ሁሉን ያሟላ የሚያምር ቤተ ክርስቲያን መሰራት ይገባ ነበር ብዬ ነገርኳቸውና እውነትን ነው ያምር ነበር እየተባባል ወደ ቤታችን ሄን ቤት ገብተን ቤታችን አባታችንን ተሳልመን ስለ ቤተ ክርስቲያኑ ማማር ስነግራቸው አንድ እግዚአብሔር የሚወዳቸው ሰው አቶ ሱባ የሚባሉ ነበር ቤተ ክርስቲያን ይሰራል አንተ ግን አታየውም ተብለው እንደተነገራቸው አጫወቱን። በተደጋጋሚም እንሄድ ነበር። እንዲህ እየኖር አባታችን በጣም ታመውብን ነበርና ማታ ላይ አቶ ገብረሄት ሰግተው አባ ቤተሰቦች የት ብለን እናገኛቸው ሲሏቸው ቤተሰቦች እኮ እዚሁ ቆይተው ሄዱ ማርያምን ሐዋርያት ናቸው ከተሻላቸው ኋላ በአባታችን በጸጋ በረከት አማካኝነት በእሮብ አጠቃላይ ልግስና እስከ 10 ከብቶችና በጎችም ጭምር አቶ ገብረሄት ቤት እጅግ በደመቀ ሁኔታ ዝክረ ቅዱሳን ተደርጎ ሲያበቃ አባታችን በድንገት እዚያ ብድግ ብለው ወደ ሀረዘ አቶ ሀዳይ ቤት ሄዱና እዛው መቀመጥ ሲጀምሩ በተደጋጋሚ ህልም አሳየኝ ነበር
ና ህልሙን እንዲፈቱልኝ ነገርኳቸው። ይሄ ህልም አይደለም ራይ ነው ይላሉ። ህልሙ እንዲህ ነበር፣ የሚያምር ሁለት ቤተክርስቲያናት ግን ለግን ወርቅ መስለው ከመሬት ወደ ላይ ከፍ ሲሉ ነበር። ሲተረጉሙትም ሁለት ነገስታት ናቸው ብለው ነገሩን። ከስድስት ወር ቆይታ በኋላ በመነጋገር ሐረዘ አብረናቸው እንድንኖር አቶ ሐሺ ሀጎስ ቤት በ2008 ዓመተ ምህረት ጠቅልለን ገባን። ከዛኔና አባታችን ብቻችን ነበርና እርግዝናው በሰባተኛው ወር ላይ ቢከብደኝም አባታችን በጠየቅ ፈለኩኝ። አባ ድፍረት አይሆንብኝና ጥያቄ ነበረኝ ልጠይቆ ስላቸው ይገባሃል ጠይቃሉኝ። እሺ ብዬ አመስግኜ ጀመርኩ። እዚያ ላይ ግን ከዚህ በፊት ሁለት ሴት ልጆች ነበሩን። ሁለቱ ሲወለዱ ማህፀን ጽበት ተሰርቶላቸው በመከራ ነበር የምታወልደው። ለዚህ ግን አባታችን ሐኪም የሚባል እንዳይጠጋ መላእክት ነው የሚያዋልዷት ብለዋል። ሁለት ገዳማውያንም እማሆይ ኅርየተ ሥላሴና እማሆይ አጸደ ማርያም አብረአችኋት ሁኑ ብለዋቸው ነበር። አብዮት እዚህ የተጠራንበት ምክንያት ምንድን ነው? አባታችንም እንደ እግዚአብሔር ስለፈቀደ ነው። የሚወለደው ልጅ ወንድ ነው ሴት? አባታችንም ባለቤትን አብረዋት ያሉ ከሁለቱ ሴቶች አንዲቷ ኅርየተ ሥላሴ ወንድ ተወልዳለህ ብላ ታዋልጅልሃለች አሉኝ። እኔም ተደስቼ አባ እንግዲያስ እግዚአብሔርን አመስግሉኝ ስላቸው እያየህ እኮ ነው አሉኝ። እሺ ስሙን በስሞት እንዲሆን ፍቀዱልኝ ስላቸው ፈቅጃለሁ ብለው ግራ እጃቸው እንደሚታወቀው ሁሌም ድብቅ ነች አትወጣም ነበርና አንድ ቀንም የእሷን ምልክት በፎቶ አሳያችኋለሁ። ቀኝ እጃቸው ከፍ አድርገው ፈቅጄልሃለሁ ሲሉኝ ተነስቼ አመስግኜና ተሳልሜ ልሄድ ስላቸው የት ሲሉኝ ያው የአዲግራት ወደ ስራ ስላቸው በፍቅር እየተመለከቱኝ ጥሩ ሲሉኝ ደፈር ካትበሉኝና አባ የኔና የእርሶስ ምንድን ነው ብዬ ስጠይቃቸው የኤልያስና የኤልሳዕን ታሪክ አታቅም እንዴ አሉኝ። ደንገጥ ብዬ ሳያቸው በል እንደዛ ነውና ሂድ በል ብለው ሸኙኝ። በአባታችን ሲታዩና ሲነገሩ የነበሩ ተአምራቶች ከአቶ ገብረሄት የተነገረን አባታችን አቶ ገብረሄት መቋለ ይገኙ የነበረ እግዚአብሔር ጸጋ ያላቸው አባት ቴድሮስ ዘንድ መልእክት ልከዋቸው መልእክታቸውን አደረሱና በዛን ወቅት ዝናብ ባለመዝነቡ ተጨንቀው ነበርና አባ ባኮትን ዝናብ አልዘለበልንም በጸሎት እግዚአብሔርን ለመኑልን ብለው ሲጠይቋቸው ወይ ጉድ በእጅ የያዙት ወርቅ እንደ መዳብ ይቆጠራል ብለው በሉ አባ ዘወንጌልን ጠይቋቸው አሏቸውና ቀጥታ ተመልሰው የአባታችንን እግር ይዘው አልነሳ ሲሉ ምንድን ነው ሲሏቸው ሲያስረዷቸው እሺ ተነስ ብለው ምሽቱን ጸና ያለ ጸሎት ሲያደርጉ ሶስት ቀን ያማረ ዝናብ እንደዘነበ ነገሩን። ከአቶ ገብረሄት የተነገረን ምሽት ላይ በተደጋጋሚ እኛን ከተኛን በኋላ ቅዱሳን አባታችን በሚኖሩበት ቤት ውስጥ በር ሳይከፈትላቸው ገብተው ቤቱን በብርሃን ይሞሉታል። ከአባታችን ጋርም ሲነጋገሩም ይሰማሉ። ምን እንደሚሉ ግን አልረዳም። ሌሊት ሲወጡም ግንቡ ሳያግዳቸው ነው የሚወጡት ብለው አጫወቱን። አባታችን አባ እግዚአብሔር ኃጢአቴን ይቅር እንዲለኝ ለምኑልኝ ስላቸው ቅዱሳኖች እኮ ሰው ሁሉ ገና ከበር ሲገባ ኃጢአቱን እየደመስሱ ነው የሚያስገቡት አሉኝ። አባታችን ገና ሳይጸነስ እኔና ባለቤቴን ወንድ ስትወልዱ ስሙን ገብረ ሕይወት በሉ ስለዋሉ የቄስ ስሙን በዚህ ተሰየመለት። ከአባታችን ጋር ቁጭ ብለ ጨዋታን ከጀመሩ ተነስተ መሄድ በጣም ነው የሚያስጠላው። ተቀምጠ ውለ ብታድር ብለ ያስመኝሃል። እኔ ስራ ላይ አዲግራት ነበርኩና ከሌሊቱ 7 ሰዓት ተደወለብኝ። በሰባተኛው ወር ላይ ታውጀልሃለች የተባሉት እማወይ ኅርየተ ሥላሴ ነበሩ። በ27/04/2008 ዓ ም ወለላይ ወንድ ተወለደልህ እንኳን ደስ አለህ ብለው አበሰሩኝ። 6 ጀመራ 7 ተገላገለች አሉኝ። እግዚአብሔርን አመሰገንኩ። ከሁሉም ግን የአባታችን ተአምራቶች አስገረመኝ። በ28/04/2008 ልደት ነበር። በአዲግራት በትራንስፖርት እስከ ድኋህን ሄጄ ከድኋንም የተወሰነ መንገድ በጸሎታቸው የመንግስት መኪና አገኘሁኝ። ከዚያ ኋላ ግን ተደስቼ ነበርና እየዘመርኩ በእግሬ እየተጓዝኩኝ እያለ እግዚአብሔርን ጠየቅኩት። አምላኬ ሆይ እውነት ይህ ሁሉ አንተ እያደረግከው መሆኑን እስኪ ታምራትን አሳየኝ ስል 3 ምልክቶችን በካሜራ ያሳየኝ። አንደኛ ከፊቴ ብርሃን አለ። ሁለተኛ ጭንቅላቴ ላይ ክብ ነገር አለ።
ሶስተኛ የጌታ ምስል በደመና አለ ከዚያ በኋላ አባን ካሉበት መጣው ብዬ ሳመሰግናቸው ቅዱሳኖች ያደረከውን ሁሉ አስቀድሞ ሲነግሩኝ ቆይቷል እንኳን ደስ አለ በልሂድ ወደ ልጅህ አሉኝ እቤት ስገባ ልዩ ስሜት ተሰማኝ ባለቤቴና ልጅን ከሳምኩኝ በኋላ ልጅን ስመለከተው እጁንዲ ነበር ያባታችን ታላቅነት ይህ ነው ታዲያ ያባታችን አመጣጥ እንዴት ነው አባታችን እንደሚወለዱ እግዚአብሔር በትንቢት አስቀምጦ ነበርና ቅዱሳን የተወለደውን ከወላጆቻቸው ይከታተሉ ነበርና ከሳቸው ቀድሞ የተወለዱ ሁለት ወንድሞቻቸው ሲወለዱ እግዚአብሔር እርሱ አይደለም እንዳላቸውና በሶስተኛው ላይ ግን እሱ ነው ሲላቸው ከናታቸው ጡት ተወስደው ተባርከው ተመልሰው ለናታቸው ተሰጥተው ለተወሰነ ጊዜ ከናታቸው ጋር እንዳደጉ ከዛ በኋላ ከልጅነት ጀምረው እግዚአብሔር የእግዚአብሔር አገልጋይ ሆነው አሁን እስከነበሩበት ሰዓት በተለያየ ቦታዎች እየታዩ በተለያየ ቦታ እየተሰወሩ ቤተክርስቲያናትን እየሰሩ ነዳያትን እየረዱ በክብራና በማዕረግ ሁላችንም እንድናያቸው የህዝቡን ታላቅና መከራ ከጌታ በማስታረቅ ታላቅ አገልግሎት እንደሰጡ ነው። አሁን ግን አባታችን እንዳጫወቱኝ እመቤታችን የንግስና ልብስ ይዛ እየጠበቀች እንደሆነ ለልጇም ቅዱስ መቼ ነው የሚመጣው ያለች እንደምትጠይቀው የንግስናውን ልብስም እንደምትሰጠው ነው። ጌታ ኢየሱስ ጥላቱን ይዞ እንዳለና አባታችን የ30 አመት ቀይሮ እጁን በጭንቅላታቸው አኑሮ ቀበቶን ባርኮ ጥላቱን እንደሚሰጠው ይህን ተረክቦ ኢትዮጵያና ኤርትራ የበረታው ሁከት ሲያበቃ በታላቅ የሚያብረደርድ ብርሃን እና አሁን ጀምሮ በቅዱሳን እጅ የሚገኘው መስቀል ይዞ ይወጣል። ንጉሱ አባታችን ናቸው። እንቅጩን በአራቱ ማቅጣጫ የሚገኙት ቅዱሳን ወደ ሰበያ አካባቢ ተሰብስበው ቅዱስ ንጉስ የሚወጣው በእኛ ነው ሲባባሉ ሊቀ መላእክት ቅዱስ ገብርኤል መጥቶ በመሃላቹ ተገኝቶ የሚወጣው በመብራቅ ከነጉድጓድ እስከ ማዕበል ነው ብሎ እንቅጩን ሲነግራቸው ሁሉም በአንድነት እግዚአብሔርን አመስግነው ወደ የቦታቸው ተመለሱ። አባታችን እግዚአብሔር ሁለት ጊዜ አግኝተው እንዳነጋገሩት ሆኖ ሶስተኛው ግን ከባድ እንደሆነና ብዙ ህዝብ ይመጣባል ባርከ ልቀቀው ተብለው ይህ ባንዲት ቤት ውስጥ ተወስነው ለአራት አመት ያህል ተልኳቸው ፈጽሞ ጨርሰው ማዕበኑ ወጡ እና ቤተክርስቲያናቸውንም አስመረቁ። ሁሉንም በምስሉ እንደምትመለከቱት ወይም እንደተመለከታችሁት የቤተክርስቲያኑን ምስል ማለት ነው። ከማዕበኑ በቃላት በአንዩሩ ሰባያ ማርያም ከሰባያ ማርያም አዲግራት መድኃኔዓለም ከዚያ አክሱም ማርያም ጽዮን ይቀደሳል። በአክሱም ግን በምስሉ በእምነ መንግስት በገብርኤል አዛዥነትና ቅባው የሚል የእጁ ምልክት አባታችን ቀብተው ከስራቸው የሚያነግሱትም ንጉስ አለ። የአባታችን ጸሎትና በረከታቸው አይለየን። አሜን። እንበርታ፣ ንስሐ እንግባ፣ እንጸልይ፣ ሁሉም ይመለስ። በጽናትና በአእምሮ እንሁን። በዘር በጎሳ በቋንቋ አንለያይ። ቀይ ምድሪቷ የማነች ነውና እንድንፋቀርባት በሰጠን የምንፋጅባት። ተመስገን አምላኬ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ውድ ወገኖች የሽወር ፈንታውን ዩቲዩብ ቻናል ተከታታዮች የዚህ ባለ ታሪክ አብዮት የሽጥላ ይባላል። እንግዲህ የአባታችን የአባዘ ወንጌል በረከት በሁላችን ይደር። እኔም ለበረከቱ ብዬ ነው ሸር ያደረኳችሁ። እናንተም ለበረከታችሁ እንዲሆን የአባታችንን ተአምር እና ታሪክ በእውነት ለወንድማችንም ይህንን ሸር ስላደረገልን እናመሰግነዋለን። ለእሱ የተደረገለት ለሁላችንም ይደረግልን። የአባታችን ጸሎት በረከታቸው ከሁላችን ጋር ይሁን። ሰላም ሁኑ። ይህንን ቻናል ሳብስክራይብ በማድረግ የተለያዩ መረጃዎችን ለእናንተ በየቀኑ የማቀርብላችሁ የሽበር ወንድማችሁ ነኝ። ቻው።